በርካታ ሰዎች በስጋ በቅባቱም ጌታን በማወቅም ማን ነው ለእኔ አባት የምትሆኑ ሰዎች አላችሁ፣ እናት የምትሆኑ ሰዎች አላችሁ። ብዙዎቻችሁ ሰብካችሁ ያለፋችሁ ቃል ነው የምሰብከው። አዲስ ቃል የለም፣ ግን በየቀን አዲስ በሚለው ፕሪንሲፕል ሆኜ ብቻ ሳይሆን እግዚአብሔር አድዞ ያደርግላችኋል። ዛሬ እጸልያለሁ ታሪካችሁ ይቀየራል። አሜን ነው ወይ? እንደዚህ እንዳደረጋችሁ አንድ ልጸልይ እስቲ። እግዚአብሔር ሆይ ግናና ጊዜውን ተቆጣጠር፣ ሰዓቱን ሁሉ አንተ ተቆጣጠር። ለእኔ ለባሪያ ከዚህ በፊት ለነበሩ ለነቢያቶች ለሐዋርያቶች ስትገልጽ የነበረው ያ እውነተኛው የቃል ግልጠት ይህን ጉባኤ ያገኘ። ጨለማ በማንም ላይ ዛሬ አይስራ። እዚህ የገቡ ሰዎች ትንሹ ትልቁ፣ የተማረ ያልተማረ፣ የገጠሩ የከተማው፣ የሚገባው የማይገባው አለና መንፈስ ቅዱስናና ለእያንዳንዱ በሚገባው አንተ አስረዳ። ከእኔ ከባሪያ ጋር አንተ ይሁን። እኔ ጋር ምንም የለ፣ በእጅ ሁሉ አለ። እኔ ደካማ ነኝ፣ አንተ ብርቱ ነህ። በእጄ ምንም የለ፣ በእጅ ሁሉ አለ። በኢየሱስም ናና ጊዜ ሁሉ ተቆጣጠር። በዛሬ ቀን በምናደርገው በአምልኮ ዙሪያ እጅ ብቻ ጠርቃ ይገለጠ፣ ሌላ የማንም ኃይል ጸጥ ይበል፣ በጌታ በኢየሱስም አሜን። የማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ያለው ቃል ነው የማነበው። የማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ያለው ቃል ጀምሮ አነባለሁ። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡ ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎቹን ተመልከቱ፣ አይዘሩም፣ አያጨድሙም፣ በጎተራም አይከቱም፣ የሰማይ አባታችሁ ይመግባችኋል። እናንተ ከእነርሱ እጅግ አትበልጥምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይበትሉም። ነገር ግን እላችኋለሁ ሰለሞኑስ እንኳ በክብሩ ሁሉ ከነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለው ነገ ወዲያ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተን እምነት የጎደላችሁ እናንተንማ ይልቁንስ እንዴት! እንግዲህ ምን እንበላለን? ምንስ እንጠጣለን? ምንስ እንለብሳለን ብላችሁ አትጨነቁ። ይህን ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔር መንግሥት ጽድቁን ፈልጉ፣ ይህ ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ። አሜን። ለመቼ? ለነገ ብቻ አትጨነቁ ነው። ጌታ መልካም ያደርጋል። ለነገ አትጨነቁ፣ ታስቦ አይደለም። ዛሬ እኔ ከእናንተ ጋር የሚቆየው ቃል እንዲህ በሚል አርስ ነው የሚቆየው፣ ነገ መልካም ድል ይሆንልሃል። ነገ ድል ይሆንልሻል። ነገ ድል ይሆንልሃል። በኢየሱስ ድል ያገኛቸዋል። በደም ትዝ እንድላችሁ እዚ በጎን ያለው ሰው አንድ ሰው ያዝና እንዲበለ ነገ ይበለስ። ይኸውላችሁ ከነገ ወዲህ አይደለም፣ ነገ ነው። አሜን በለኛ። ዛሬ እሑድ ከሆነ ሰኞ ነው እያለ ያለው፣ ማክሰኞም አይደለም፣ እሮብም አይደለም። እስከ ዛሬ ብዙ ነገዎች አልፏል። ዛሬ ግን እግዚአብሔር እንዲህ ይላቸዋል፣ ነገ ድሉ ያንተ ያደርጋለሁ። ሃሌሉያ። መቼ ድሉ አደርጋለሁ? ነገ ድል አደርግላቸዋለሁ። በኢየሱስም ያገኛቸዋል። በኢየሱስም ያገኛቸዋል። በህይወታችን ለሁላችን ኮማን የሆነ ኦፖዚት የሆነ ነገሮች አለ። ሁሌ ሁለት ነገር አለ። አንዴ እናዝናለን፣ አንዴ እንደሰታለን። አንዴ እናገኛለን፣ አንዴ እናጣለን። አንዴ እንታመማለን፣ አንዴ እንፈወሳለን። አንድ ሰው ሁሉ ይከተላል፣ አንድ ሰው ሁሉ ይቃወማል። አንዴ ቤተሰብ ይወዳል፣ አንዴ ከተማው ቤተሰብ ሁሉ አይወድም። አንዴ ይሳካል፣ አንዴ አይሳካም። አንድ ጊዜ ብዙዎችን እናብላለን፣ አንድ ጊዜ ደግሞ ለራሳችን ምግብ እናጣለን። አሁን በዚህ ጉባኤ ውስጥ ማነው
ወይኔ ቁርስ ምን ልብላ ምሳ ምን ልብላ የሚል ሰው ትንሽ ነው። ብዙዎቻችን ከቁርስና ከምሳ አለፈናል። ኦሶ ዛሬ ምሳ ምን አባቴ የሚል ሰው ትንሽ ነው። አሁን ይህንን ቃል ሳነብ ማን ነው ምን እንበላለን ምንስ እንጠጣለን ብዬ ስናገር አንዳንድ ሰዎች ይሄ ቃሉም አይመለከተኝም ይላል፣ እኔ ከዛ አልፍ ያለው ይላል። ማለፍ ጥሩ ነው። እና እነዚህ ኦፖዚት የሆነ ጉዳዮቹ ማን ነው በብዙ ሰዎች ላይ በተለያየ ጊዜ የተለያየ ችግር እየመጡ ነው ያለው። አሁን ከእናንተ ውስጥ በጌታ መንፈስ ሆኜ ሳየው ማን ነው አንዳንዱ ራሱን ለማጥፋት ሙከራ የሚያደርግ ሰው አለ። ህይወቱን ጠልቶ አይደለም፣ ችግሩ ከአቅም በላይ ሆኖበት። አንዳንዱ መርዝ ይጠጣል፣ አንዳንዱ ገመድ ይይዛል፣ አንዳንዱ ከትልቅ ገደል ራሱን ይወረውራል። ብዙ ሰዎች ብዙ ነገር ነው የሚሆነው። ትላንትና ጌታ እግዚአብሔር ከረዳኝ ከዚህ በኋላ ባለው ሳምንት ከዚህ በኋላ ባለው እድሜ ብሎ መልካም ነገር ሲያስቡ የነበሩ ሰዎች ነገሮች ሲፈራረቁ አዩና ከዚህ በኋላ ዋጋ የለኝ ብሎ በገዛ ነፍሳቸው ላይ ራሱ በራሱ ሊያጠፋ ሁሉ ሰዎች ይፈልጋሉ። አንዳንዱ ዕዳ አለበት፣ አንዳንዱ ልጆችን ማስተማርም አልቻለም ማሳደግም አልቻለም። አንዳንዱ ፍቅር ያጣለ ደስታ ያጣ ሰው አለ። በጣም በጭንቅ ውስጥ ያላችሁ ሰዎች አላችሁ። ዛሬ ላይ ሲታይ ማነው በጎኒ አንድን ሰው የለም። ጥሩ አባት የለን፣ ጥሩ ወንድም የለን፣ ጥሩ አጎት የለን፣ ጥሩ ስራ የለን፣ ጥሩ ሰላም የለን፣ ጥሩ ነገር የለም። ዛሬ እንደዚህ ከሆንኩ ነገ እንደዚህ ሆናለሁ እንዳትል ነገ የሚባል ነገር የለም። ነገን ጭምር ጨለማ የሆነባችሁ ሰዎች በዚህ ጉባኤ ውስጥ እንዳላችሁ የጌታ መንፈስ ያሳየኛል። ነገን ጭምር ከዛሬ ያለፈ ነገን ጭምር የተበላሸ ጉዳይ እንዳለ ማለት ነው። ዛሬ ትንሽ ሱቁን የምሰራው ነገ ጌታ እግዚአብሔር ከረዳ ይሄንን ሱቁን ቀይሬ እንዳት ሱቅ ስራ ሁሉ ስራ ቆሟል። ዛሬ እየተማርኩ ነው ያለው ነገ ሲመረቅ እንዳትል ማለት ነው። የምትማረው ትምህርት የለም። የቀረ ትንሽ ቀን ቀረ እንዳትል፣ ትንሽ ወር ቀረ እንዳትል፣ ምንም የምታይ ተስፋ የለም። በደም ካሰብክ ይልቁን ሌላ ችግር ነው ያለው፣ ሌላ ሀዘን ነው ያለው፣ ሌላ ክስ ነው ያለው። ካንተ ያለፈ የወንድም ያለ የአጎት ያለ የአያቴ ያለ ትላንትና የምትወደው ከተማውን ለቀ ወጥተሃል። አሁን እንዳትመለስ ብቻ አይደለም ያለበት ከተማ ሁሉ ገደል ሆኖልሃል፣ ጨለማ ሆኖልሃል። ስራውን ለቀ እንዳትሄድ ግራ ገብቷል፣ እንዳሰራ ግራ ገብቷል። ባልተመቼ ውት ውስጥ ያላችሁ ሰዎች አላቸው፣ እስከ መቼ የምትሉ ሰዎች አላቸው። በምንም ውስጥ ሁን ግን ጌታ እግዚአብሔር ዛሬ እንዲህ በል ተብያለሁ፣ እርግጠኛ ነኝ ነገ መልካም ይሆንልሃል። አሜን ነው ወይ? አሁን ከእናንተ ውስጥ አንዳንዱ የፍርድ ቤት ክስ ያለው ሰው አለ፣ አንዳንዱ ዕዳ ያለው ሰው አለ፣ አንዳንዱ ከኢትዮጵያ ውጪ ወጥቶ መታከም አለ ብያለ እዚያ ትሞት አለ ተብሎ ወሬ የሰማ ሰው አለ። በእጅ ያስከው ወረቀት የአንዳንድ ሰው ትሞት አለ ነው፣ ከዚህ በኋላ ትሞት አለ ነው፣ ከዚህ በሽታ አትፈወስም ነው፣ ነገር አይሆንልም ነው። የሰማ ጉዳይ ሁሉ ልብ የሚጥል ሆኗል። እንኳን ከኢትዮጵያ ውጪ ወጥቶ አይደለም በአገሬ እንኳን መታከም አንተ ማትችል ሰው ነህ። ግን የሰማው መጥፎ ዜና አለ። ብር ከየት አግኝቼ ነው ውጪ የሚሄደው? ሄጅስ ስትል ማን ነው ሄደም መፈወሴ እንኳን እሬር ነው አይታወቅም። ልትፈወስም ላትፈወስም ትችላለህ። ግን ጌታ እንዲህ ያለኝ ነው ውጪም አትሄድም፣ ከዚህ ማታ ጀምሮ በሽታ በአንተ ላይ አይጸናም። ቃሉን ላከ፣ ፈወሳቸው፣ ከመከራ ሁሉ አዳናቸው። ዛሬ አንድ ቃል አውጣለሁ። እየፈራችሁ ያላችሁ ቀጣይ ሳምንት የምስጋና ሳምንት ይሆናል። እየፈራችሁ ያላችሁ እየሰጋችሁ ያላችሁ ጌታ እግዚአብሔር ሆይ እንዳጋጣሚ ቀጣይ ሳምንት እንዲህ ካልሆነ እንትና እንዲህ አይነት መልስ ካልሰጠ ከእንትና ጋር እንዲህ አይነት ዝምድና ካልፈጠርኩም እንትና ጥሩ ፊት ካላሳየ እኔ ምን አደርጋለሁ የምትሉ ሰዎች አሁንም ሰዎች መልካም አይሆኑም። እርግጠኛ ሆኜ ልንገርህ፣ በሰዎች ተስፋ አታደርግ። እግዚአብሔር እንዲህ ይላቸዋል፣ በአባትም አይደለም በዘመድም አይደለም አምላክ እግዚአብሔር እኔ ለአንተ ብርሃን ይሆንልሃል። ለዛሬ ብቻ አይደለም ሰዎች፣ አንዳንድ ሰዎች እንዲህ ይላሉ፣ ቀን ብሎ በፀሐይ ይታመናሉ፣ ማታ ሲሆን በጨረቃ ያያሉ። የእነሱ ዋና ብርሃን የሚባለው ወይ ፀሐይ ነው ወይ ጨረቃ ነው። ግን እግዚአብሔር እንዲህ ይላል፣ ከዛሬ ጀምሮ በህይወት ዘመን ሁሉ እኔ ብርሃን ይሆንልሃል። ጨለማ ከቶ አንተን አያገኝም፣ ሀዘን ከቶ አንተን አያገኝም፣ መከራ አንተን ከቶ አያገኝም። በእርግጥ ነገሮች ሊመጣ ይችላል፣ ነገር ሊበላሽ ይችላል። ሲታየው የእንትና ጉዳይ የሞተ ሊሆን ይችላል። በቀኝ 10 በግራ 1 በድምሩ 11 ሺህ ይወርቃለሁ። ወደ አንተ ግን አይቀርብም፣ ወደ ቤቴ ግን አይቀርብም።
በአይኔ ብቻ ትመለከታለህ። ያው ለእኔ እንዲህ ብዬ ቃል አውጣለሁ፣ የሆነ ችግሮችን በአይኔ ማየት ነው እንጂ ወደ አንተ ግን አይቀርብም በኢየሱስ ስም። ያው አሁን በሚነሳው በችግሩ ምክንያት ትዳርሽ አይበተንም። እና ጌታ እንዲህ ይላቸዋል፣ ነገ ድል ይሆንልሃል። ምን ይሆናል ወንድሜ? ስሜ ነገ ድል ይሆንልሃል። አንዳንዴ ለጉባኤ ስናገር አስባለሁ፣ እግዚአብሔር ነገ ድል ባዩ እግዚአብሔር ከሆነ የምናመልከው አምላክ እግዚአብሔር እራሱ ማነው? ነገ ቅድም ብያቸዋለሁ፣ ከነገ ወዲያና ነገ ይለያል። ነገ ነገ ነው። ለነገ እንኳን እግዚአብሔር እኛ እንኳን ለአንዳንድ ሰዎች ታማኝ ነው። እኛ የምንሆነው ሰዎች እንኳን ማለት ነው፣ አስቸጋሪ የምንባለው ሰዎች ራሱ እኛ እንኳን ማለት ነው ለሰዎች ታማኝ ሆነናል። እግዚአብሔር እንዲህ ይላቸዋል፣ እርግጠኛ ሆኖ ነገር ዛሬ ጌታ የምናገረው ፈጽሞ ማለት ነው ነገ መልካም ይሆንልሃል። ሃሌሉያ። አታስቡ አይደለም ማሰብ ከሆነ የአመቱ ነው አስብ፣ የወሩም አስብ፣ የአምስት ዓመትም አስብ፣ የስድስት ዓመትም አስብ፣ የአርባ ዓመትም እቅድ ይኑር። ካላሰብክማ ጥሩ አይደለም። ማሰብ አለብህ። ሰው ነህና ሰው በመሆን ማሰብ ትችላለህ፣ መሄድ ትችላለህ፣ ማቀድ ትችላለህ። ለአንተ ግን ፈጽሞ የማይቻለው ምንድን ነው? መጨነቅ አይቻለህ። አሜን በለኛ። ያውላችሁ አትስርቅ፣ አትግደል እንደሚባለው ሁሉም ማለት ነው አትጨነቅ ነው። ለእኔ እንደሚገባኝ ከሆነ የምትጨነቅ ከሆነ እንደው ኃጢአት ሰርታል ብዬ ነው ማስበው። ያለው አትጨነቅ ነው። እስከ ዛሬ ነበረ አንተ በራሴ ተጨንቀ ማነው ነገሮችን ማስተካከል የምትችለው? እስከ ዛሬ ነበረ። እስከ ዛሬ ደግሞ ካልቻልክ ማነው እንደማትችል አንተ ኢመን ነገሩን በእኔ ላይ ጣል። እኔ አምላክ እግዚአብሔር ዛሬ ይችላለሁ። በኢየሱስ ስም የእግዚአብሔር ክንድ ያገኛቸዋል። ሃሌሉያ። አሜን አትሉማ? አሜን አትሉማ? አሜን አትሉማ? ብቸኛ አማራጭ ዛሬ ታውቃላችሁ፣ ለብዙዎቻችን ብቸኛ አማራጭ ማንን ሳይሆን እግዚአብሔር ብቻ ሆኗል። እስቲ አንተ ብቻ ነህ ብሎ ሲያንተ በጭንቅ ላለው ሰው አሁን በትልቅ ዕዳ ውስጥ ላለው ሰው ማለት ነው አይዞ ብትለው አይመስለውም፣ ሚሆንም አይመስልም። የተራበ ሰው ምሳ ካላገኘ ድጋሚ ምግብ ያለው አይመስለውም። ምግቡን አብልተ ብትናገር ነው እንጂ ስለ እግዚአብሔር በኢዳ ውስጥ ላለው ሰው ማለት ነው ቼክ ተጽፎ ተከፍሎ ከሆነ ነው እንጂ እንደው አይዞ ቢባል አይመስልም። ምክንያቱም ትላንትና ያየ የነበረው እንደዛ አይነት ኢዳ ብዙ ሰዎችን ጎርቷል። ስራ ያጣ ሰው ማለት ነው ስራ ነው የሚያየው፣ ወይ የሶስት ሺ የአራት ሺ የአምስት ሺ የአስር ሺ ብሎ ማለት ነው ደሞዙ ነው የሚያስበው። አምላክ እግዚአብሔር ያኖራል ብዬ ስናገር ለአንዳንዱ ይከብዳል። ስራ ላትሰራ ትችላለህ። ጠዋት በስንት ሰዓት ገባ፣ በስንት ሰዓት ወጣ፣ አሁን ፈርም፣ አሁን ውጣ፣ አሁን ግባ። የቅርብ አለቃ የሩቁ አለቃ ላይኖሩ ይችላል። እግዚአብሔር ግን እንዲህ ይላቸዋል፣ እኔ በድንቅና በታምራት አኖራለሁ። የሚያኖረው ማን ነው? እግዚአብሔር ነው። ስራ አያኖርም። እኔ አንድ ቦታ ማለት ነው አንድ ቦታ ለአንድ ጊዜ ማለት ነው ሰው ስራ ሰርቶ ማለት ነው እሳይ ደስ የሚል ህይወት አገኛ ብሎ ሲያስብ አይቼ አላውቅም። ብር አያኖርም። አምላክ ያኖራል። እግዚአብሔር ያኖራል። ሃሌሉያ። ዘጸአት ምዕራፍ 14 ከቁጥር 13 ስናይ ማለት ነው በትልቅ ችግርና በትልቅ ጭንቀት የወጡ እነዚያ ሰዎች ተነስቶ ለብዙ ጊዜ ሲያስጨንቅ የነበረው ፈርዖን ዘላስት እግዚአብሔር በቁጣ ሲገለጥ እንዲህ ነው ያለው፣ በል ሙሴ አሁን ህዝብ ይዘህ ሂድ ውጣ ነው ያለው። ከዛ በፊት ለብዙ ጊዜያቶች ማለት ነው የእግዚአብሔር ሰው ሙሴ እንዲህ ስል ነበረ፣ ያገለግለኝ ዘንድ ህዝብን ልቀቅ ብሎ ሲናገር ይህ አስቸጋሪ የነበረው ንጉሱ ማለት ነው ማነው ባዩ እንደዛ ያለ ማን ነው አምላክ የሚባለው እግዚአብሔር ብሎ ሲናገር እግዚአብሔርን አላቅም እስራኤልን አለቅም ብሎ ለብዙ ዓመት ማለት ነው በማይመቻቸው ቦታ ላይ አስቀምጦ ሲያሰቃይ የነበረው ሰው ነው። እግዚአብሔር በተለያየ ማስጠንቀቂያ ቢሰጠው ማለት ነው እምቢ ያለ ሰው ነው። ከጊዜ በኋላ ግን ማለት ነው ከተለያየ ችግር በኋላ አንድ ቀን ፈርዖን ጠራና እንዲህ አለ፣ በል ከዛሬ ጀምሮ ህዝብንም ይዘ ሂድ ውጣ ነው ያለው። ሂድ ውጣ ስል ማለት ነው
ሙሴ እንዲህ አለ፣ አሁንም አንወጣም አለ። አሁን አንወጣም፣ ምንወጣ ከሆነ ማለት ነው ለአራት መቶ ሰላሳ ዓመት ሙሉ ለአንተ ባሪያ ሆነን ተገዝተናል። እነዚህ ሰዎች ሁሉ በቤቱ የቆዩ ሰዎች ናቸው፣ ደሞዛቸው ይከፈል ነው ያለው። እሺ ደሞዛቸው ይከፈል፣ ግን ክፍያው እንዴት ነው በምንድን ነው ብሎ ሲጠይቅ፣ በወርቅ ነው መሆን ያለበት። በምን? በወርቅ። ሰዎች በእድሜ ዘመናችሁ ማነው ጭቃ የሰሩ ጡብ የሰሩ በማይመች ቦታ ላይ መከራ ብቻ ያዩ ሰዎችን ቀን መጣላቸውና፣ እሺ እንዛ ኮረ ሁሉ ሰው ይሰለፍ ተብሎ ማለት ነው ደሞዛቸው ተከፈለ በወርቅ። ይሄ ነው እግዚአብሔር፣ ይሄ ነው አምላክ የሚባለው። ትላንትና ጭቃ የለመደ ህዝብ፣ ትላንትና ጡብ የሰራ የነበረው ሰው አሁን ደግሞ ጊዜው ደረሰና የካሳ ጊዜ ሆኖ የደሞዝ ክፍያችሁ በወርቅ ሆነ። እኔ ዛሬ አንድ ቃል አውጣለሁ። በችግር ብቻ የነበራችሁ እናንተ ቅዱሳኖች አንድ ቻንስ አለ። ጌታ እግዚአብሔር በዚህ ዓመት ያከብራችኋል። ለአንዳንዱ የካሳ ዓመት ይሆናል። በዚህ በካሳ ዓመት ለአንዳንዱ የካሳ ስራ፣ ለአንዳንዱ የካሳ ሰላም፣ ለአንዳንዱ የካሳ ጸጋ፣ የካሳ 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 ይሆንላችኋል። ውጡ ነው ያለው። እሺ ብሎ ሰዎች ከወጡ በኋላ ልክ መሀል መንገድ እነሱ ሲደርሱ ማለት ነው በሰዎች ተቀስቅሶ ደግሞ ፋሮን ድጋሜ ተነሳ። ለምን ትለቃቸዋለህ? ለምን ታደርጋለህ? መሆን የለበትም። አሁን ይመለሱ ተባለ። እሺ ብሎ የራሳቸውን ፈረስ ይዞ ማለት ነው በኃይል መሮጥ ጀመሩ። እነዚያ በእግራቸው፣ እነዚህ በፈረሳቸው ይሄዳሉ። ከብዙ ጊዜ በኋላ ማለት ነው አሁን የወጡ ሰዎች ተሻግሮ እንዳይሄዱ ከፊት በኩል ቀይ ሐይቅ አለ። ትልቅ የሆነ የማያሻግር ወንዝ አለ። በቀኝ በኩል መሄጃ የለም፣ በግራ መሄጃ የለም። ከፊት በኩል ያለው ውሃው የሚሞከር አይደለም። እነዚህ ሰዎች በባርነት የቆዩ ሰዎች ናቸው። ዋና አይችሉም። ያለው ውሃው በዋና አይሞከርም። ነገሩ ትልቅ ችግር ውስጥ ነው ያለው። እየሮጡ ሲደርሱ ማነው መሻገር አልቻሉም። ወደ ቀኝ መሄጃ የለም፣ ወደ ግራ መሄጃ የለም፣ ከፊት በኩል መሄጃ የለም። ዞር ብሎ ሲያዩ ማነው ፈርዖን ከኋላ በኩል ማለት ነው እሳት ጎርሶ እየመጣ ነው ያለው ከትልቅ ሰራዊት ጋር። በእሳቱ የነበሩ ሰዎች ማለት ነው ከስድስት መቶ ሺህ በላይ የሆነ ሰው ሁሉ ማለት ነው ዞር አሉና መጮሁ ጀመሩ። ከነሱ ጋር ሙሴ አለ። ሙሴ ጠፋን ብሎ ጮሁ ሁሉ ሰው። ጌታ መልካም ነው፣ ጌታ መልካም ነው። አሁን ብዙዎቻችሁ በጣም ትልቅ ችግር ውስጥ ያላችሁ ሰዎች አላችሁ። ትልቅ መከራ ጥሳችሁ እንዳትሄዱ መንገድ የለም። ወደ ቀኝ እንዳትሉ ማረፊያ የለም። ወደ ግራ እንዳትሉ ማረፊያ የለም። ወደ ኋላ ድሮ ቦታ እንዳትመለሱ ጉዳይ ሁሉ አይመችም። ነገር ሁሉ ግራ ገብቷችሁ ማነው ለማ እንጩህ ማን ይስመኝ የምትሉ ሰዎች አላችሁ ዛሬ በዚህ ጉባኤ ውስጥ። ሙሴ ብሎ ሲጮህ ማነው ሙሴ እንዲህ አለ። አንዴ ቆይ አለ ሙሴ የነሱን አፍ ሆኖ ማለት ነው ወደ እግዚአብሔር ጮኸ። እግዚአብሔር እንዲህ አለ፣ አይዟችሁ ቁሙ ነው ያለው። አይዟችሁ እግዚአብሔር ቁሙ ባይልም ማለት ነው ሰዎች መሄጃ የላቸው። እንኳን ቁሙ ከሱ ወጣ እንጂ ቁሙ ባይልም ማለት ነው መሄጃ የላቸው። ከፊት በኩል አያሻግርም፣ ቀኝው ግራ ተይዟል። ከኋላ በኩል ያሉ ሰዎች ሰራዊቶች እየመጡ ነው ያለው እነሱ ፈልገው። ሁሉም ማለት ነው ያላቸውን ዱላ ይዞ ማለት ነው ተደግፎ ቆሟል። በስጋማ ቆሟል፣ በስጋ ሁሉ ቆሟል። መቆም ያቃታችሁ በመንፈስ ነው። መቆም ቆሟል፣ ግን መቆማችሁ የውሸት ነው። ማን አለኝ ነው? ማን ይስመኝ ነው? ይጮሃሉ። ጩኸታችሁ እንትና ድረስ ነው። ይድረሱም አይደለም ጩኸታችሁ። መፍትሄ የሌለው ጩኸት፣ ዋጋ የሌለው ጩኸት፣ የምሰማ የሌለበት ጩኸት፣ ባዶ ጩኸት ይጮሃሉ ሁሉም። እስቲ አንዴ እጆቻችሁ ከፍ አድርጉ። አንዴ ባዶ ጩኸት። አንዳንድ ሰዎች ከአልጋ ወርዶ ያለቅሳሉ፣ ከመኝታችሁ ተነስቶ ታች ወርዶ ያለቅሳሉ። አንዳንድ ሰው ቤት ዘግቶ ይጸልያሉ፣ ይጮኋሉ፣ ያለቅሳሉ። እኔ ግን ዛሬ ቃል አውጣለሁ። ለብዙ ጊዜ ያለቀሳችሁ የቆያችሁ እናንተ የእግዚአብሔር ሰዎች በጌታ በኢየሱስ ስም አንተ ብቻ ባለበት ቁም፣ እግዚአብሔር ዛሬ ጣልቃ ይገባልሃል። ማን አለ አትበል፣ ሰው የለም አትበል። አዎ ሰው የለም።
ነገሩ ሁሉ ጨለማ አዎ ጨለማ ነው እግዚአብሔር ግን አሁንም ይችላል እግዚአብሔር ግን አሁንም ይችላል ምገርም ነው ከዚህ ጉባኤ ጉዝ እኔ ሳያም ማነው ወደ 36 ሰዎችን ጌታ መንፈስ ያሳየኛል ፈጽሞ ሶኛቱ ሰዎች በየቀን ቤት ዘክቶም ምጸልዩ ሁሉ የሚያለቅሱ ጌታ እግዚአብሔር ቆይ የት ልግባ ብሎ በጣም በሐዘን ያለቀሱ ያለ ሰዎች ዛሬ ወደዚህ ጉባኤ ገብቷል ጮታቹ ማንንም አልሰማም ወንድም ያልሰማም ጓደኛ አልሰማም ዘመድም አልሰማም ካንተ ውጪ ማንንም አያቀም በተለይ አንድ አምስት ሰዎች ይገርሙኛል ባሉ እንኳን አያቀም እዛ ጋር ያስተኛሉ መቶ ያለቅሳሉ መፍቴ ለጮት ለምን እንደምጮህ አይገባኝም ግን ይጮሃለሁ ዛሬ እግዚአብሔር እንዲላችኋል በርግጥ ይደርሳለሁ ድጋሜ መከራባንቺ ወት አይደገመ ፈውስ ዛሬ ያገኝሻል ቁሙ አለ ሰዎች ቆሟል እኔ ሁሌ ማለት ይገርመኛል የእግዚአብሔር ድምጽ የእግዚአብሔር ቃል ሁሌ ቁም ነው ደሞ ሰይጣን እንዲላል ዋጋ የለም ይላል ራስን ጣል ይላል ከዚህ በኋላ ለምን ትለብሻለሽ ከዚህ በኋላ ለምን ትታጠቢያለሽ ከዚህ በኋላ ምን ታስፋለሽ አንዳንድ ሰዎች ትላንትና አለባበሳቸው እራሳቸውን በጣም ይጠብቃሉ በጣም እራሳቸውን ያዘጋጃሉ አሁንማ ተስፋ ቆርጧል ከዚህ በኋላ ማን ይቀርል ልብስ እንኳን አይለብስም ተስፋ እንኳን አያደርግም ምንም አይመከሩም ትላንትና ይቀባባሉ ምን ይላሉ አሁን ቅባት የለም ምንም የለም ተስፋ ቆርጧል ሰይጣን ሁሉ ተስፋ አስቆርጣል ደሞ እግዚአብሔር ይላል ቆሙ እኔ ደርስልሃለሁ እራስን ጣል ዋጋ የለም የሚለው ሰይጣን ነው እኔ ደርስልሃለሁ ባለበት ቦታ ቆም እግዚአብሔር ነው ቁም ካለ በኋላ እንዲህ አላቸው እነዚህ የመጡ ነው ያለው አዎ እዩ ያው አየን ዛሬ የምታያቸውን ግብጻውያን ድጋሚ አታያቸው አሜን በለኛ ዛሬ የምታያቸውን እነዚያን ድጋሚ አታያቸውም ዛሬ ኮቴ ለኮቴ ኮቴ ኮቴ ያለ እየመጣ ያለው እነዚህን ሰዎች ድጋሚ አታያቸውም እሺ በጎን ያለው ሰው ያዝና እንዴ በሴ ዛሬ በል የምታያቸውን ግብጻውያን ድጋሚ አታያቸውም እነው እግዚአብሔር ዛሬ ያስለቀስሽ ድጋሚ አታየም ዛሬ ያሳዘነሽ ድጋሚ አታየም ዛሬ የሚያምሽን በስታ ድጋሚ አታገኘም ዛሬ ማን አለ ያልሽው አንቺ ራስሽ ድጋሚ አቆማሻለሁ አምላክ እግዚአብሔር ጣልቃ ይገባላችኋል ሰዎች እየመጡ ይደርሳሉ ሳታስፋ ቆርጦ ቁጭ ማለት ይሄ ቋንቋ የሚገባው ለሙሴ ነው እዛ ጋር ያለው ሁሉ ሰው ማነው እግዚአብሔር እንዲህ ይላል ከዛ ከ600 ሺህ በላይ ሰው ሁሉ ሙሴ ጋር ነው የሚያየው ምን አለ ዛሬ የምታዩትን ግብጻውያን ድጋሚ አታዩአቸው እንዲህ ብሎ ያስባ አንዳን ሰው ማለት ነው እሱማ ዛሬ ሞታለው ድጋሚ እንዴት አያለው ይላል ሙሴ እኮ የሚለው ማነው ዛሬ የመጡ ያሉ ሰዎች አሉ ዛሬ ከባድ ጦር አለ ከባድ ችግር አለ ይሄው ደርሷል አሁን አመታኝ ድጋሚ አታገኛችሁ ብሎ ሲናገር በቃ ይሞታሉ አይደለ የሚያስቡ በእጃችን መሳሪያ የለም መሳሪያ ያለው በነሱ እጅ ነው ይመጣሉ ያጠፋሉ እኔ ማድጋሚ እንዴት አገኛለሁ ይላሉ ሰዎች ሲመጡ ማነው የማይመኮር ዮርዳኖስ እኔ ዛሬ አንድ ቃል አውጣለሁ በእድሜ ዘመን የማይመኮር ችግር ካለ ዛሬ ማታ ይደፈራል በእድሜ ዘመን ማለት ነው ከአያቴ ጀምሮ ከአባቴ ጀምሮ ከወንድሜ ጀምሮ ማነው እስከ ዛሬ ድረስ ሲከታተል የነበረ መርገም ካለ ራሱ ከዚህ ማታ ጀምሮ ድጋሚ አያገኛችሁም ድጋሚ አያገኛሽም ድጋሚ አያገኛችሁም አንዳንዱ ዛሬ ከበስታ ነፃ ይወጣል አንዳንዱ ከመርገም ነፃ ይወጣል አንዳንዱ ከዳ ነፃ ይወጣል ቤት በኩል እንዴት ይሁን ጌታ ግን እግዚአብሔር ይላል ነገ ግን ድል ይሆንልሃል አስቡ አሁን ለነዚህ ሰዎች አሁን ነገ ተብሎ ምን ይነገራል ሜጃ ላጣሰው ማሪፊያ ላጣሰው ጦር ውስጥ ተገቦ ላለው ሰው አንተ ነገ ብትለው ማነው ይከብዳል ግን እግዚአብሔር እንዲላቸዋል ዛሬ መጡ እንጂ አታገኛቸው ዛሬ አትሞትም እነሱ ይሞታሉ
ዛሬ ችግሩ አያገኝም ችግሩ ይነሳል እኔ ንብየ ቃል አውጣለሁ አንተም አለ ችግርም አለ እግዚአብሔር አለ እስከ ዛሬ ማይቢ ማተኑ አንድ ላይ መተናል እግዚአብሔርም አለ አንተም አለ ችግሩም አለ አንድ ላይ መተናል ዛሬ ማታ እንዲህ ይሆናል ችግሩ ይቀራል አንተና አምላክ ይተቀጥላላችሁ መከራው ይቀራል እናንተ ተቀጥላላችሁ እግዚአብሔር ካንተ ጋር ይሆናል አንዳንድ ነገ የሚባለው ቦታ አለ የሚከብደው ቦታ አለ ከዛ ራሱ እግዚአብሔር ነው ሙሴ አቤት በእጅ ምን አለ በትር ይዣለሁ አሁን በእኛ ጊዜ ቴንሽን አባይ ማለት ነው ሁላችን ብር አዋተን ጸልየን ትንብት መጥቶ ተነግሮ መንግስት ተነስተው ህዝብ ተነስተው እስከዛሬ ያቃተን ስንት ወጪ ወጥቶ ያቃተን አባይ አለ በሰዓቱ ያለው ዮርዳኖስ እንደዚህ አይደለም ቀይ ባህሩ እንደዚህ አይደለም በእጅ ምን አለ በትር ይዣለሁ በቂ ነው ምን ላደርግ ውሃም ምጣ አንተ ድረስ ነው ተባለው እነሱ መጥቶ ጓጭ አፍ ላይ ሲደርሱ ማለት ነው ውሃው እንደ ግርግዳ ቆመ ተደርጎ የማይታወቅ ነገር ነው ታይቶ የማይታወቅ ነገር ነው እኛ ውሃ ሲቆም አይተን አናውቅም ውሃ ሲፈስ ነው እንጂ ከጊዜ በኋላ ሲያልቅ ያጠፋል እንጂ ውሃ ቆሞ አያውቅም ለመጀመሪያ ጊዜ ማለት ነው ውሃው አንዴ ቆመ እኔ አንድ ቃል አውጣለሁ በእድመ ዘመን ማለት ነው በሰዎች የማይደገም ድንቅና ታምራት ዘንድሮ ባንተ ይጀመራል ተደርጎ የማይታወቅ ተሰምቶ የማይታወቅ ሆኖ የማይታወቅ ነገር እንደ ባለፈው እንደ እንትና እንደይባል እንደ ማንም ያለውን ነገር እግዚአብሔር ጣልቃ ይገባል እንዴ በቃል አውጣለሁ ወንድሜ ስመኝ ሁሉ የምታመልኩ አምላክ እግዚአብሔር በዚህ ማታ ጣልቃ ይገባልሃል እነሱ በድል ተሻገሩ በድል ተሻገሩ እነዚያ ደግሞ መጡ በጣም ሮጦ ገቡ ልክ የእስራኤል ሰዎች ሁሉ ተሻግሮ ማኖ ልክ እንዳለቀ ማኖ እነዚያ ሁሉ እስከሚገቡ ድረስ ዋው ዝም ነው ያለው ዋው በራሱ ሰፊ ነው በጣም 600 ሺህ ሰው ሁሉ እስከሚገባ ድረስ የምችል ስፋት ያለው ውሃ ነው እነዚህ ሁሉ ተሻግሮ ሲያልቅ ማኖ ሁሉ አንድ ላይ ከገቡ በኋላ እንደ ግርግዳ ቆሞ የነበረው ውሃ ማለት ነው አንድ ላይ ሲሆን ወዲያው ማታ የነሱ ፈረስና እነሱ በውሃ ላይ ተንሳፈፉ የሚያሳድታቸው ተንሳፈፉ ገዳዮቹ ተንሳፈፉ አዩና ሲያይ ማለት ነው ወይኔ ያሉ የጨው የነበሩ ሰዎች ሲሻገሩ ሲያሳድዱ የነበሩ ሰዎች ሁሉ በዛው ውሃ ተንሳፈፉ አንድ ቃል አውጣለ እግዚአብሔር እንደ ድንገት ድሉ ያንተ ያደርጋል ድሉ ያንቺ ያደርጋል አንዳንድ ሰው እንዲህ ብሎ ያስባል ይሄን እነዚህ የሞቱ ሰዎች ሰው አይደለም ወይ ይላለው እነሱ ሰው ናቸው ተንኮል ያሰቡ ሊያጠፉ ነው የሚሮጡ እነዚህ ደግሞ የተሻገሩ የኪዳን ሰዎች ናቸው ጌታ የሚያውቁ ሰዎች ናቸው አምላክ እግዚአብሔር ማን የሚያውቁ ሰዎች ናቸው ጌታቸው አምላክ ነው ህይወታቸው አምላክ ነው አምላክ እግዚአብሔር እኔ ሁሉ አለው ያለ ቃል እየገባ ነበረ ሌሎች ሲጠፉ እነሱ ተርፏል አንዴ እጅ ከፍ አድርገን እስኪ በጌታ በኢየሱስም በዚህ ዓመት ድሉ ያንተ ይሆናል በዚህ ወር ድሉ ያንተ ይሆናል በዚህ ሳምንት ድሉ ያንተ ይሆናል ፈጽሞ የእግዚአብሔር ክብር ያገኛቸዋል መቼ እስቲ ነገ ብለስ መቼ ወሶ ምን ብዬላ አስረዳ አንተ የእግዚአብሔር ሰው ከነገ ወዲያ አይደለም ነገ ድል ይሆንልሃል ነገ ክብር ይሆንልሃል ነገ ስም ይቀየራል ነገ ሰላም ይመለሳል ነገ ጸጋ ባይል ይሰራል ነገ ራይ ይቀጥላል ነገ ትዳሪ ሙሉ ይሆናል ነገ እግዚአብሔር ያስገርማል ዛሬ ያለበት ነው ወጥናቲ ይችላል አመን አትሉማ አንድ ቃል አንብና ይቀጥላለሁ እነሆ እኔ በዚህ በኮረብ በዓል ላይ በፊቴ ይቆማለሁ
አለቱንም ተመታለ ህዝቡ ይጣዘንት ከርሱ ዋይ ወጣላለው ሙሴም በእስራኤል ሽማግሎች ፊት እንዲው አደረገ ስለ እስራኤል ልጆች ክርክር እግዚአብሔር በመካከላችን ነው ወይስ አይደለም ሲሉ እግዚአብሔር ስለፈታተኑ የዚያን ስፍራ ስም ማሳ ደግሞ ኮይኔ ትልቁን የገዛሬ ይሄን ቃል ሳነብ መስማው ደልኝ ገራችሁ በርካታ ሰዎች ከቤት ተነስተው ወደዚህ ቦታ እየመጡ ዳብዳብ ጽፎ ማለት ነው ዛሬ ቀኔ ነው ዛሬ ጊዜ ነው ያሉ በኃይል ማለት ነው በጌታ ተማምኑ የወጡ ሰዎችና የመጡ ሰዎች እንዳሉ ጌታ ካሰየን በኋላ ያፊን አድርጋለሁ ዛሬ ቀኔ ይሆንልሃል ያፊሽን አድርጋለሁ ነገ ቀኔ ይሆንልሃል ነገ ጊዜሽ ይሆንልሻል በጌታ በኢየሱስም ዛሬ የእግዚአብሔር ክንድ በዚህ ያገኛችኋል አሜን አሜን ነው ነገ ምን አለ እስኪ ነገ ድል በልስ በለኝ እስኪ አንዴ በለኝ እስኪ አንዴ ይሄ ቃል የማቃን ነው በጌታ ፊት ሆኜ እናገራለሁ ይሄን ቃል ሳመጣ ጌታ ተናግሮኝ ነው ዛሬ በልተ ብዬ ነው አንተ ዛሬ ለጉባኤ ተናገር በልተ መቼ ወስ ላለው ሰው ነገ ብሎ ጌታ ሲናገር ላንተ እኔ እንጃ ነገ የሚባለው እስኪ የሆነ በስጋት ያላችሁ ሰዎች አላችሁ በጭንቀት ያላችሁ ሰዎች አላችሁ በቀጥሮ ያላችሁ ሰዎች አላችሁ ጌታ እግዚአብሔር ሆይ ነገ ምን ይሁን የምል ሰው አለ እጁን ያሳይ እስቲ የሁላችሁ ጭንቀታችሁ መቼ ነው ነገ ነው አይደለ ደሞ እግዚአብሔር እንዲላችኋል እንደ ድንገት ቢሆን እንኳን ነገ ድሉ ያንተ ይሆናል ነገ ድሉ ያንቺ ይሆናል እኔ አምላክ እግዚአብሔር ይቀድማለሁ ይላል አሁን ብዙዎቻችን ታቃላችሁ መልካችን እየጠቆረው ማለት ነው ለዛሬ ፈርተን አይደለም ማታ ተነስተን ማለት ነው ያለቀሰን ያደረነው ማለት ነው ለዛሬ ፈርተን አይደለም ሁላችን ጩኸታችን እና ለቅሷችን ማለት ነው ለቀጣይ ሳምንት ነው ለቀጣይ 15 ቀን ነው ለቀጣይ ወር ነው ምንድነው ማድረገው እስከዛሬ መጥቻለሁ ሰዎች ውርደትን ሊያዩ ነው አንዳንድ ሰው ራሱ ቁርጡን አውቋል ከዚህ በኋላ ማ ተዋረድኩ ይላል ዋጋ የለኝም ይላል ምጭነቆ ለራሱ አይደለም ቁርጡን ስላወቀ ሰው እንዳይሰማ ሰው እንዳይ በደና ግዜ የገዛው ልብስ አለ ያን ልብሶ ወጥቷል ቤቱ ግን ተስፋ ቆርጧል ያንዳንድ ሰው ህይወት ጠጋ ብዬ ሳየው ማነው ቆንጆ የሚባለው ልብስ ብቻ ነው ሌላ ሁሉ የሚያስጠላ ሆኗል ትዳር የሚያስጠላ ኑሮ የሚያስጠላ ስራ የሚያስጠላ መንገድ የሚያስጠላ እቅድ ያላማ የሚያስጠላ ሆኗል ማንንም አልተረዳም አልከሰህም ተቆራህ እንጂ ግራ ገብቷል ወይኔ ያልክ ነው ያለው አንዳንዱ ለባለ ዕዳ ቼክ ጽፏል ለአንዳንዱ ቤቱ ባራጅ ሊወጣ ነው ለአንዳንዱ ትዳር ፍቺ ሊሆን ነው ቀጥሮ ተይዟል ሁሉ በጭንቅ ውስጥ ያለው ሰው እዚህ ቦታ መጥቷል ደሞ እግዚአብሔር እንዲህ ይላችኋል ለነገ እንዳትጨነቅ ዛሬ ማታ ነው ይቀድማለሁ ተደርጎ የማይታወቅ ድንቅና ታምራት እኔ ባንተ እጀምራለሁ ፈጽሞ ይሄ ጉዳይ ምን ሊሆን ነው የምትለው ጉዳይ ሁሉ የምዝጋና ይቀይራለሁ አሜን ነው ወይ የሚከታተልን መርገም አትይ ኪሳራው አትይ በሽታው አትይ የሰዎችን አፍ አትፍራ እኔ አምላክ እግዚአብሔር ካንተ ጋር ይሆናለሁ እንደ ድንገት ድሉ ያንተ ይሆናል ትንቢተ ኢሳይያስ ምዕራፍ 14 ቁጥር 24 ላይ የሰራዊት ጌታ እግዚአብሔር እንዲህ ብሎ ምሏል እንደ ተናገርኩ በርግጥ ይሆናል እንዳሰብኩ በርግጥ ይሆንልሃል ባልተመቸ ወጥ ውስጥ ትንቢት የሰማችሁ ሰዎች አላችሁ ትንቢት ሰምታችሁ ነገሩ ብሷል እኛ ሁላችን ያላወቅነው አንድ ነገር አለ አንዳንድ ሰዎች ለምን ተቀበልኩን ጌታን ይላል ጌታን ከተቀበለን በኋላ መከራ በዛ ለምን ተቀበው ይላል ከተቀበው በኋላ መከራ በዛ ነው ለምን ድኖ ነብይ ነው የተባልኩ ከዛ ቀኝሞ ችግሩ በዛ እኔ አንድ የማቀው አንድ ነገር አለ ምን ጊዜም ማነው ቅባቱ ሲመጣ መከራው ይመጣል በቃ ተቀባ ማለት
ችግር መጣ ነው አሁን ከዚህ ጉባኤ ውስጥ ነቢ መሆን የሚፈልግ ሰው አለ ይሄ ጸልይ አለ እስቲ ነቢ መሆን የሚፈልግ ሰው ማን ነው ፈርተሻል ያንዳንድሽ የእግዚአብሔር ክብሩ ያገኘኝ እኮ ነው የምልህ የእግዚአብሔር ክብሩ ያገኘኝ ጸጋው ያገኘኝ እኔ ጌታዬን አገለግላለሁ የሚል ሰው አለ ሁሉ ሰው ፍላጎት ያለው ሰው እንዲህ ነው የሚሆነው አንተ እዚህ ጋር ስትቀባ ማለት ነው ነገሩም እዛ ጋር ይቀባል ቆይ አመን እንዳትል አትቸኩል የሰማችሁ ነው አይደለም አንተ ከዚህ ቀን ጀምሮ እንዲህ ነው ስትባል በአንተ ላይ ቅባቱ ሲመጣ ይህንን ቅባት የሚያስጠሉ ሰዎች እዛ ጋር ይቀባሉ ይሄ እንዳትረሳ አሜን በሉኛ አሜን በሉኛ አሜን በሉኛ እዚህ ጋር አንተ ስትቀባ እኮ ነው አንተ ገና እዚህ ጋር በJW ማለት ነው አንተ ከዚህ ቀን ጀምሮ ነቢይ ነህ ስትባል ይህንን ቅባት የሚያስጠሉ ሰዎች እዛ ጋር ይቀባሉ የሚያስጠ በደንብ እየሰማችሁ ነው እዚህ ጋር እዩ ሲቀባ ነቢይ እዩ ሲቀባ ማለት ነው ያቺ ደግሞ እዛ ትቀባለች አንተ ከዚህ ቀን ጀምሮ ነቢይ ነህ የሚያገኝ የበቀል ቅባት ነው ብሎ ማለት ነው የእግዚአብሔር ሰው አንስቶ ገና እሱ እየቀባ ማለት ነው እዛ ደግሞ እርጻሜ እንዲህ ያለች ነው አደገኛ ነቢይ የመጣ ነው ቀልድ አያውቅም እሱ እንደማንም ይሄ እንደንትና እንዳት ልጁ ሳያውቅም አያውቅም ጫወታም አያውቅም ሼም የለ ሲባል ማለት ነው እንዲ ቀላል ነው እሱ ጋር ትልቅ ጸጋ ከመጣ እኔም በትልቁ ልቀባ ብላ እራሷ ታደርጋለች እሱ የሚቀባው ቅባቱ ከባድ ቅባት ነው እንግዲህ የበቀል ነው ልጁ ወታደር ነው ድሮን ፈጣን ነው እንኳን ቅባት መቶ ሳይሆን ቅባቱ ባይመጣ ራሱ ማ ነው እዩ እዩ ነው ቀልድ አያውቅም እንኳን በዛ በፈጣኑ ላይ ቅባቱ መቶ አፉ ከሆነ የሚደርስ የለ ንግግሩ ከባድ ነው ሩጮ ከባድ ነው የልጁ ጉዳይ ከባድ ነው እንኳን የእግዚአብሔር ክብር ተጨምሮ ሲባል ሰው እንዲህ አለች እኔ እኮ ብዙ ነቢያቶችን እንደዚህ አድርጌያለሁ አረ ይሄ ሰው አያስተማምንም ጉዳይ ቀላል ነው እኔም መጨመር አለብኝ ብላ ማኗ እራሷን ትቀባለች ጸጉሯም ስለዚህ ስመኝ ቅባቱ አንተ ጋር ሲመጣ ነገሩ አልጋ በአልጋ የሚሆን እንዳይመስልህ አሁን ብዙዎቻችሁ ማኗ አነሰ በዛ እንዳጋጣሚ እዛ እንትና ጋር እንዳጋጣሚ እዛ እንትና ጋር እንዳጋጣሚ ወደ ቤት የመጣ እንዳጋጣሚ ለቅሶ ቤት አግኝቶ በተለያየ ኮንዲሽን ማኗ አንተ ከዚህ ቀን ጀምሮ ተብለ ማኗ በአንተ ላይ ከእግዚአብሔር የወጣ ትንቢታዊ ቃል ወጥቷል አንተ የምታውቀው ስኬት ነው ደግሞ ሰይጣን ማታ ፈርቷል እውነትም ጸጋው በአንተ ላይ አክቲቭ ከሆነ ሰይጣን ጉዱ ሊፈላ ነው ስለዚህ በአንተ ላይ እንዲህ ያስባል በተለይ ኮንዲሽን አውቆ ያደክማል ተስፋ ያስቆርጣል ውጊያ ያመጣል አንተ ጋር ቅባት ነህ ተብላል እንጂ ገና ቅባቱ አክቲቭ አልሆነም የምታይ ጸጋው ሳይመጣ ደግሞ ችግሩ አሳምሮ መጥቷል የተባልኩ እንዴት ነው የተቀበው ቅባት ነው ወይስ ችግር ነው የምትለው ከዛሬ ጀምሮ ነቢይ ነህ የተባልኩ ወይስ ችግር ሰው እስከምል ድረስ የባሰ ጉዳይ መጥቶባል ከዛ ቀን ጀምሮ አንዳንዱ ከተቀባ በኋላ ችግሩን መቋቋም ስለማይችል ተስፋ ይቆርጣል ምክንያቱም አንተ መቀባትን ገና ሰይጣን ሲያቅም ማለት ነው ሰይጣን ፈርቷል ከተማ ላይ ያለው መናፍስ ፈርቷል አንተ በዚሁ ከሄድክ ማለት ነው ትልቅ ችግር ትልቅ ለውጥ በከተማ ላይ ታመጣለህ ለውጥ ነው የምታመጣው ጥሩ ነው የምታመጣው ደግሞ እሱን እኔ አይፈልግም ስለዚህ በልጅ ይዋጋል በመስሪያ ቤት ይዋጋል በጓደኛ ይዋጋል ባለው በሁሉ ይዋጋል ደግሞ ገና አንተ በጸጋ ገና አንተ ልጅ ነህ ገና አንተ በዳደ የርክ በጸጋ ትልቅ መከራ ይመጣብሃል እንኳን ልትታገስ ቀርቶ ማነው ቀን አንተ ሞራል አትችልም ስለኔ በሰዎች ሁሉ ዘንድ እየተጠላችሁ ነው ይላል አንተ ደግሞ አንዱ ኮስተር ካለ ማለት ነው ልብ ይጠፋል ሁሉ ሰው አንተን ካልፈለገ ሁሉ ሰው አንተን ካልወደደ አንተ ራስን ጥለ አልሰጠም ለጌታ አልተውክም አንተ ራስን ለጌታ የሚወደኝ ቢኖር ራስን ደግሞ አንተ ራስን ትወዳለህ እንዴት ትክዳለህ ራስህ
የሚሳደብ ሲታገኝ እንዳንተ ተሳዳቢ የለም አፊ ለሁሉ ይሆናል። ወደ ነቢያቶች ጉባኤ ከገባ ለአመን ለሊሳን አንተ የሚደርስ የለም። መጥፎ ቦታ ካለ ከአንተ ቀድሞ የሚደርስ የለም። ሁሉም ቦታ የምትገኘው አንተ ነህ። ራስን ካል ተብለሃል። መስቀል ተሸክሞ ይከተለ ይላል። አንተ አትከተልም። ግን እግዚአብሔር እንዲህ ይላቸዋል፣ አቅም ያጣችሁ ሰዎች አላችሁ። ነቢይ ነህ፣ ሐዋርያ ነህ፣ ፓስተር ነህ፣ አንተ የነህ ሰው ነህ። ትንቢቱ ከመጣ በኋላ መውጣት ያቃተ ጉድጓድ አለ። እኔ የኪዳን አምላክ እግዚአብሔር ዛሬ ጠልቃ ይገባለሁ፣ ከዛ ቦታ አወጣለሁ፣ ወዳልኩበት ቦታ አንተን አሻግራለሁ። ስለዚህ ዛሬ አንድ ቃል ሳወጣ ይኸው በጌታ ፊት ሆኜ እናገራለሁ። አቅም ያጣችሁ ሰዎች ይህ ዋና ማች ሰው ማለት ነው። እዚህ ጋር ውሃ እንደደረሰ ለአንዳንድ ሰው ችግሩ እዚህ ጋር ደርሰዋል። የለም መውጣት ነው ያቃተ። ልክ በዋና ላይ ማለት ነው ዋና ማች ሰውዬ ሊሞት ቀርቦ ማለት ነው ዋና ምትል ሰው ደርሶ ብዙ ታግሎ አይደለም የሚያወጣው፣ እጁን ሲይ ሰውዬ ይነሳል። ልክ እንደዛ ማለት ነው። ባልተመቸ ህይወት ውስጥ ያላችሁ ሰዎች እናንተን ዛሬ የሚያወጣ አንድ መልአክ ይታዘዛል። አንድ መልአክ ይታዘዛል። በኢየሱስም መውጣት ይሆናል። ስለዚህ ያውላችሁ እግዚአብሔር ያለው ባንተ ይፈጸማል እንጂ አሁን የመጣው ነገር አንተን አያገኝም። አይዞ ያለው እግዚአብሔር ያሻግራል። አይዞ ያለው እግዚአብሔር ያሻግርሻል። የጌታ ኃይል ያገኛችኋል። ታሪካችሁ ሙሉ ይቀየራል። ስማችሁ ሙሉ ይታደሳል። አሜን በለኛ። አሜን በለኛ። አሜን በለኛ። እስቲ አንዴ ብቻ ግራ እጅን ከፍ አድርጉ። ሰነ ግራ እጆቻችሁ ከፍ አድርጉ። ሰነ አንድ ጸሎት ነው ዛሬ የምጸልየው። እኔ ግራ እጅ ብዬ ስናገር የራሴ የሆነ ትርጉም አለ። ግራ የተጋባችሁ ሰዎች አላችሁ። ያልተመቸ ነገር ያላችሁ ሰዎች አላችሁ። እንዴት ችላችሁ ቸርች እንደመጣችሁ እኔ አላቅም። ነገሩ ቸርች የሚያስመጣ አይደለም፣ የሚያስመልካም አይደለም፣ የሚያዘምርም አይደለም። ግን ቸርች መታችኋል። ዛሬ ሊቤ ቃል አውጣለሁ። ግራ እጅ ከፍ ማድረግ ምልክት ይሁንልህ። አንድ ቃል አውጣለሁ። ግራ የተጋባችሁ ሰዎች ስሙኝ። ዛሬ ሰው ያጣችሁ ሰዎች ስሙኝ። ዛሬ ሰላም ያጣችሁ ስሙኝ። ዛሬ መግቢያ ያጣችሁ ስሙኝ። ዛሬ ከተማ ጨለማ የሆነባችሁ ሰዎች ስሙኝ። ዛሬ ነገር ሁሉ የሄደባችሁ ብቻችሁ የቀራችሁ ሰዎች ስሙኝ። ጌታ እግዚአብሔር ከነገ ጀምሮ ማንም ለብዙ ሰዎች አባት ያደርጋል። ለብዙ ሰዎች የመፍትሄ ሰው ያደርጋል። ለብዙ ሰዎች አንተ ያበቃሃል። ሃሌሉያ ሃሌሉያ። ደመናም አታየውም፣ ዝናቡም አታየውም፣ ግን ይህ ሸለቆ በውሃ ይሞላል። ይህ ሸለቆ በውሃ ይሞላል። ይህ ሸለቆ በውሃ ይሞላል። የምናመልከው አምላክ ከማይታወቅ ቦታ ሰው የሚያከብር እግዚአብሔር ነው። ላሮጂኔት ከመሰፍላ ኮራሲነት ከ ዛሬ አንድ ቃል አውጣለሁ፣ ታሪካችሁ ይቀየራል። ስለዚህ አውላችሁ ታውቃላችሁ፣ ከዚህ በኋላ ግራ መጋባት አይሆንም፣ መጨነቅ አይሆንም፣ ተስፋ መቁረጥ አይሆንም። የት ልሂድ? ማንን ላማክር? ከማን ጋር ሊሆን አይደለም የምትለው፣ እግዚአብሔር ጣልቃ ገብቶ ነገር ሁሉ ቦታ ያስይዛል። እስቲ አንድ ጉባኤ ኢየሱስ ብሎ ሰነ ድገም እስቲ፣ ድገም እስቲ፣ ድገም እስቲ፣ ድገም እስቲ። በብዙዎቻችሁ ላይ ማለት ነው የተዘረጋ እግዚአብሔር ክንድ ነው የማየው። በብዙ ሰዎች ላይ በነገሮቻችሁ ላይ እግዚአብሔር ክንድ ይነሳል። ታሪካችሁ ሙሉ ይቀየራል። ስማችሁ ሙሉ ይታደሳል። አሁን የእግዚአብሔር ክንድ ያገኛችኋል። ከዛሬ ጀምሮ በኢየሱስ ይሆንላችኋል። አሜን። ስለዚህ እንዲህ ብዬ ቃል አውጣለሁ፣ አንተ የእግዚአብሔር ሰው ነገ እድል አለ። የዛሬን መከራም ብቻ አትይ፣ የዛሬን ክሳራ አትይ፣ የዛሬን ለቅሶ አትይ። እንዲህ ብዬ ቃል አውጣለሁ፣ ይህ ህይወት ከቅርብ ቀን በኋላ በአንተ ህይወት አይደገመም። ሀዘን አይደገመም፣ ለቅሶ አይደገመም፣ ጭንቀት አይደገመም፣ ለቅሶ አይደገመም። አንድ ቻንስ ታለ ነገር ሁሉ ወደ እጅ ይገባል። ሃሌሉያ። እስቲ በጎን ያለው ቀስ አድርገን ካርግና እኔ ምልህ በለው እስቲ። በዚህ ሁኔታ እግዚአብሔር አድርጎልኝ እንዳያሳፍር ይበል። አድርጎልሽ እንዳያሳፍርሽ። እኔ ስጋቴ ብቻ ነው፣ አይሆንልም፣ አይደለም፣ አድርጎልኝ ያሳፍርህ።
አድርጎልሽ ያሳፍረ ሃሌሉያ የፈራው አንተን የሰጋው አንተን ያለቀስከው አንተን ጌታ ሆይ ምን አባቴ ያልከው አንተን አምላክ እግዚአብሔር አሁንም መንገድ አለውና እንደ ድንገት የወደቀብን ነገር ሁሉ ይነሳል ወደ እጅ ይገባል ወደ እጅሽ ይገባል ወደ እጅሽ ይገባል ወደ እጅሽ ይገባል ايه ጉዳይ ሲሆን ነው ደስ ብሎሽ ከቀጠ ጊዜ ጀምሮ ማነው ልቤ በእግዚአብሔር ልቤ በእግዚአብሔር አፌ በጠላቶቼ ላይ አንድ ቻንስ አለ በቅርቡ የምስጋና ጊዜ ይሆናል የምስጋና ጊዜ ይሆናል የክብር ጊዜ ይሆናል ያቺ ለቅሶ ጊዜ ታልቃለችና ለብዙ ጊዜ ተጨንቃ ለነበረች ለዛች ነፍስ ከዚህ ማታ ጀምሮ ሀዘን አይሆንባትም ምርኮ ፈጠነ በዝበዛው አታፍርምና አትፍሪ አትዋረጅም አትደንገጪ ያንንም ስድብ ትረሻለሽ ከዛሬ ጀምሮ እግዚአብሔር በሚሰጥክ በአዲስ ስም ትጠራለህ በኢየሱስም ያገኛቸዋል እሺ እጅ ከፍ አንዴ ይኸውላችሁ ዘንድሮ እንዲህ ነው የሚሆነው እንደ ድንገት ማለት ነው ከዛ ከማይመች ቦታ የሚያወጣ የእግዚአብሔር ክንድ ያገኛቸዋል ከማይመች ቦታ የሚያወጣ ከበሽታ የሚያወጣ ከሀዘን የሚያወጣ ከለቅሶ የሚያወጣ ልጅ ጆሮ እጅ ይወጣል በኢየሱስም ያገኛቸዋል ሃሌሉያ የእግዚአብሔር ሰው ኤልሳ ምስጥራትን ስለሚያይ ብቻ ያ ንጉስ ተናዶ ማነው ሰዎችን መድቦ ወደሱ ይልካል እሄ ነቢይ የሚባለው ሰውዬ በጣም ስላሰገረን እኛ ጋና ቤታችን ውስጥ ቁጭ ብለኛ የምናወራው ወሬ ሁሉ እዛ ጋር ወሬ ስለሚያደርስ እኛ የምንችለው አንድ ነገር አለ ያንን ነቢዩን ራሱን ማለት ነው ራሱን ከዛ ሀገር ይዛችሁ ነው ተብሎ ማነው ሰራዊት ይላካል ሰራዊት ሁሉ ተልኮ መጥቶ እሱ ጋር ይመጡና እንዲህ ይላሉ ወደ አንተ መተናል ይላሉ እሱ ለማውሰድ መጥቶ መጥቶ ማን ይጠይቃሉ ኤልሳ ጋር መጥቶ ኤልሳ ይጠይቃሉ ኤልሳ የሚባለው ሰውዬ ምን ሆነ ያለው ብሎ እሱ ይጠይቃሉ እሱ ፈልጋችሁ ነው አዎ እሱ ፈልጋችሁ ነው አዎ ነው እኔ ያሳያቸው ብሎ ማነው ሁሉ ሰዎች ይዞ ማነው ሁሉ ሰው ኤልሳ የፈልጉ ሰዎች ኤልሳ ራሱ ደግሞ ኑ እኔ ያሳያቸዋለሁ አንድከን በጣም የሚወደው የእግዚአብሔር ሰው ነብይ ማሙሽን ባልጃ አለ የሆነ ሰዎች ይመጣሉ እነሱ በስጋኛ ፈልገው መጡ እነሱ በሞተር እየመጣ ነው ያለነው በሞተር እየመጣን አስቆሙ መንገድ ላይ ከዛ እንዲህ ይላሉ ነብይ ስራ ያገለግለ ነው ወይ ወጥቷል አይ ያገለግለ ነው ናው አው ኢንሻአላ ሄደንኛ ዝም ብለን ጠይቆን ኮኖ ጠይቆን አው ያገለግለ ነው ከዛ ማሙሽም አለ አው አለ ሁለቱም አሉ እዛ አው አሉ እሺ ብሎ ነው ቆሟል እኔ ዘንድሮ እንዲህ ነው የሚሆነው ብዬ አስባለሁ የሚያሳዝኑ ጠፍቶ አይደለም እያሉ ጌታ ያከብራቸዋል እያሉ ስሜን የሚያጠፉ ታሪክ የሚያጠፉ አንተን በህይወት የሚፈልጉ በስጋ የሚፈልጉ በመንፈስ የሚፈልጉ ሰዎች ሁሉ እያሉ እግዚአብሔር እንዲህ ያደርጋል እያሉ ያከብራሃል ለክዛው ለራሱ ምቹ የሆነ ቦታ አደረሰና አይናቸውን ድጋሜ ከፈተ አይናቸው ማለት ነው ከዛ ሲያየው እነዚህ ሰዎች ሁሉ ማለት ነው ኤልሳ ለማውሰድ የመጡ ሰዎች ሁሉ ተከበዋል በጌታ ስም ብሎ ሲያየው ማለት ነው ያገሩ ደግሞ ንጉስ መጣና እነዚህን ሁሉ ካላጠፋው ነው ያለው አንተና የመጣችሁ ወደዚህ አዎ ለምን ነው የመጡ እኔ ፈልገው መጡ እና ያው አይናቹን አንድ ያጠፋው ነው አይናቹ አያ ስለዚህ ምን ይሻላል እኔ አሁን አጠፋለሁ በል ይሁን መሰለኝ የምጣ ሲባል ማን ነው እግዚአብሔር ሰው ኤልሳ እንዲህ አለ አሁን ማን እንዳትነካ ነው ያለው አሁን ማን እንዳትነካ እንደዚህ ያንተ ምርኮ ሳይሆን የእግዚአብሔር ምርኮ ናቸው የማ ምርኮ እነዚህ የእግዚአብሔር ምርኮ ናቸው
እኛ በጦር አላመጣንም በውጊ አላመጣንም እግዚአብሔር ደግሞ ጠላቶቻችን ያው በእጃቻ ሳለፈው ሰጥቷል እና ምን ማድረግ አለብን ቁርጥ ያስፈልጋል ቁርጥ ይብሉ ነው ያለው ጠላትናቸው አዎ ቁርጥ ይገባቸዋል አንተ ሊያጠፉ የመጡም አዎ ሊያጠፉ የመጡ ሰዎች እና ምን ይሁን አሁን ግብዣ ይደረግ እኔ በጣም ይገረማለሁ በብሉይ ኪዳን ሆኖ የአዲስ ኪዳን ህይወት የኖረው የመጀመሪያ ነቢይ ቢኖር ነቢይ ኤልሳዕ ነው በአዲስ ኪዳን እንዲህ ይላል ጠላትህን ብርህው ይላል አብለው ይላል ጠላትህን እራሱ ወርዘኛ ቦታ ከወሰደ በኋላ አሁን ብሉ ነው ያለው ግብዣ አዘጋጀ ግብዣ ሰዎች ይህንን በልቶ ማታን ተናዶ ደግሞ ያገሩ ሰውዬ ለምን ቆያችሁ ሲባል ነገሩ ተነገረ ተናዶ እናንተ እዚህ ጋር ሆኖ ብሎ ሊያሶ ይልካል አሁንም እንደዛው የገረመ አንድ ነገር አለ ከተወሰነ ጊዜ በኋላ ያገሩ ንጉስ ለእግዚአብሔር ሰው ለኤልሳዕ እንዲህ ብሎ ደግሞ አሁን ሰው ይልካል ቱክ ዛሬ ማታ ይላል አንድ ቀን ተልኮ መጣና ለእግዚአብሔር ሰው ለኤልሳዕ እንዲህ አለው ንጉሱ እንዲህ ብሏል ምን አለ ዛሬ ማታ ያንተ አንገት ባንተ ላይ ካደረች እኔ ሰው አይደለም አለ ዛሬ አንገትን ካላጠፋው ነው ያለው መቼ ዛሬ አንገትን ካላጠፋው ብሎ ሲናገር የእግዚአብሔር ሰው ንጉሱ እንደዛ አለ አዎ እኔ የማመልከው አምላክ እግዚአብሔር ትላንትና ንጉሱ አድርጓል ዛሬ ደግሞ እሱ ያዋርዳል ብሎ መጸለዩ አልጀመረም እንደ ሰረብ ሰባኪ ያለው እንዲህ ነው ንጉሱ እንደዚህ ያለበት ምክንያቱ ምንድነው ነው ያለው እኔ የእግዚአብሔር ነቢይ ነኝ ጌታ ነው ማገለግለው ምን ቢያናድደው ነው ምን ተስፋ ቢያስቆርጠው ነው ለምንድነው እንደዚህ ያሰበው እኔው ማወቅ የሚፈልገው ምንድነው ንጉሱ ለምን እንደዚህ አለ ሳይሆን እንደዚህ ያለበት ኤሪዝኑ ምንድነው ነው ያለው ለካ ኤሪዝኑ ሲያጣራ ማነው በሚድሩቱ ላይ በጣም ትልቅ ራብ ተነስተዋል ብዙ ራብ ተነስተዋል በራቡ ምክንያት ማነው ሰዎች ቁጭ ብሎ ማነው አንዱ ያንዱ ልጅ ነው የሚበላው እናት ለእናት ይስማማሉ ከዛ እንዲህ ይላሉ ዛሬ ልጅሽን በልተን ደሞ ነገ ልጅን የልጅ ቁርጥ አይበላም ግን እነዚያ ሴቶች የልጅ ቁርጥ በልተዋል ዛሬ ልጅን እንበላለን በጣም ትልቅ ራብ አለበት ተልጎ የመጣው ሰው የዛ ቦታ ቆሟል ንጉሱ እንዲህ ብሏል ነገ አንገትን የሚለው ሰው የዛ ቦታ መጥቷል በጣም ትልቅ ራብ ነው ያለው ነገ አይባልም ግን ከባድ ራብ ነው ያለው በዛ ሰዓት ላይ ተረሳና ይሄ የእግዚአብሔር ሰው እንዲህ አለ ነገ አለ አዎ ነገ በዚህ ከተማ ላይ እጅግ በጣም አስገራሚ የሚባል መልካም ዱቄት በርካሽ ዋጋ ይሸጣል አሜን ከዛ ተልኮ የመጣው ሰው እንዲህ ይላል ወንድም ስሚኝ ዛሬ ምንም ብትቀባጥርም ጉዳይ አይቀርልህም ማሳየት አለ ዝናብ የታለ መች ዘር ተዘራ መች ተሰበሰበ ከየት መጥቶ ነው አንተ ልጅ የምታወራው አንተ ምንም ብትልም ዛሬ አይቀርልም አንገት ይቆረጣ ይላል አሁን ብዙዎቻችሁ ታውቃላችሁ ችግራችን የቤት ችግር ነው ችግሩ የቤቱ ካልተቀረፈ ማለት ነው ሁሉ ጉዳይ አስቸጋሪ ነው እኛ ቤት ውስጥ ማለት ነው ከምስቶቻችን ከልጆቻችን ተጣልተን ወጥተን መንገድ ላይ ደግሞ በዘብራ ነው የምንጣለው ሰው ሁሉ ይጣላል በዘብራ የሚያጣለው ዘብሮ አይደለም ችግሩ ምንድነው ነው የቤት ችግር አለ ያልተመለሰ ጉዳይ አለ ለሰውየው በህይወቱ ያለ ጉዳይ አለ ጨቅጨቃ ያደረገው ጉዳይ አለ ያልተመለሰ ዛሬ ማታ እንዲህ በቃል አውጣለሁ በሰው ሁሉ ፊት ጥሩ ሰው እንዳትሆን ማለት ነው ትላንትና መልካም የነበርከው ሰው አንተን ማለት ነው አስጨናቂና አስቸጋሪ ሰው ያደረገ ማንንም ያልሰማው ማንንም ያልደረሰው የቤት ችግር ዛሬ ማታ ይስተካከላል አሜን እስከሚገባኝ ድረስ የሰው ክፉ የለም የሰው አስቸጋሪም የለም የሰው መጥፎም የለም ማናችሁ አልተመቻችሁም እንጂ ማለት ነው ብቻላችሁ ማለት ነው እንኳን ለምታቆሱ አይደለም ለማታቆሱ ራሱ ቤት ገዝተ ብትሰጥ እንኳን ደስ ይላል ስላጣ ነው ለወንድሜ እንኳን ማተው ነው ለይትሽ እንኳን ማተውኝ ለአባትሽ እንኳን ማተውኝ ለባልሽ እንኳን ማተውኝ ስላልተመቸሽ ነው ፍቅር ያጣሽው ፍቅር አጣሽ አይደለም
ነገሩ ሁሉ ቦታ አልያዘም ጠቅጣቃ ሆነሻል ኪፖ ሆነሻል ትላንትና መልካም የነበርኩ አንተ ይስሐቅ ሰው የፍቅር ሰው ይደስታ ሰው የምትባለው ሁሉ ነገሩ ቦታ ለቆ በጭንቅ ያላችሁ ሰዎች አላችሁ ከዛ ተነሳ ሁሉ እየወጣችሁ በዘብራ ላይ የምትጣሉ ሰዎች አላችሁ ጥላችሁ በዘብራ ላይ ነው ዛሬ ነው ቃል አወጣለሁ እግዚአብሔር ሰዎች ያልሰሙ የተኛ የውስጥ ችግር ሁሉ ዛሬ አስተካክላል ከዚህ ማታ ጀምሮ አንተ ያየ ሁሉ ኢየሱስ ማይት ይጀምራል ምክንያቱም ሳቅ ያለው አንተ ጋር ደስታ ያለው አንተ ጋር መልካም ያለው አንተ ጋር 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 ይሆናል ነገ መልካም ብሎ ሲናገር ማታ ሰዎች አላመኑ ግን እግዚአብሔር ማነው ትናንሽ ሰዎችን አስነስቶ እጅግ በጣም አስገራሚ የሆነ ሞገስና ክብር እዛ ቦታ ላይ ሰዎች በልቶ እንዲያድሩ ነው ያደረገው ዘላስት እጅግ ከፋርግሲ አንድ ግዜ ከፋርግሲ አንድ ከፋርግልኝ እንዲህ ብዬ ቃል አውጣለ እሺ ቆሙ አንድ በግሮቻችሁ እስቲ እስቲ አንድ እጅግ ከፋርግሲ አንድ አሁን ከፋርግሲ ጅን ከዛ አይንን ጨፍን እስቲ እኔው አንድ ጸልያለሁ አንድ ጸልያለሁ እንዲህ ብዬ ነው መጸልያው እጅግ በጣም በችግርና በጭንቀት ውስጥ ያላችሁ ሰዎች እናንተ ቅዱሳኖች ነገሮቻችሁ ሁሉ ቦታ ለቆ ጌታ እግዚአብሔር ሆይ በሰማይ ካለ አንተ ድረስ ምትሉ እናንተ ቅዱሳኖች እንደ እግዚአብሔር ሰው ዛሬ ቃል አውጣለሁ በጌታ በኢየሱስም በማንም የማይዘጋ ትልቅ በር ከዛሬ ጀምሮ ይከፈታል የተኛው ጨለማ ሁሉ ይወገዳል አስጨናቂ የሚባለው ሁሉ ያማረ ይሆናል መንገዳችሁ ሁሉ ያማረ ይሆናል እግዚአብሔር በነገሮቻችሁ ላይ ጣልቃ ይገባል አንድ ቃል አውጣለሁ ታረጋችሁ ተቀየረ ስማችሁ ተቀየረ ደስታችሁ ተቀየረ ስለዚህ እንዲህ የቃል አውጣላችሁ እንዲህ የቃል አውጣላችሁ በተኛው ኮንዲሽን በማገለግለው በጌታ ፊት ሆኜ እናገራለሁ ሁለት ደቂቃ ጸልያለሁ በእነዚህ በሁለት ደቂቃ ውስጥ ጌታ እግዚአብሔር ነገር ሁሉ ቦታ ያስይዛል በጭንቅ ያላችሁ በሐዘን ያላችሁ ባልተመቸ ኮንዲሽን ውስጥ ያላችሁ ጌታ እግዚአብሔር ሆይ የኔ ጉዳይ መቼ ነው የምትሉ እናንተ ቅዱሳኖች ይህንን ቃል ሳወጣ አሁን ታሪካችሁ ይቀየራል እስቲ እጅ ከፍ አድርጉ ሁለት እጅ ከፍ አድርጉ Malaro jenete ke pepe sa pla corra jenete ke pepe sa pla corra jenete ke mezula do genetica ehken beywotachu yemecersa ken indihol ehgize beywotachu melkam gize indihol aun tarikachu mulu inditades mengedachu hulu yamare indihon aw yegzabekin indiyagenyachu chellema yonebachu gude hulu yamare indihol zare qalawtalo be yesusim neger hulu yamare yihon hiwotachu hulu yamare yihon መንገዳችሁ ሁሉ ያማረ ይሁን ትዳራችሁ ሁሉ ድጋሜ ይሰራም አሁን እግዚአብሔር ክንድ ያገኛችሁ አዲስ ክብር አዲስ ህይወት ያገኛችሁ እስቲ አንድ በደንብ ሲያወዛ ወሳኔ ጆቻችሁ በደንብ ሲያወዛ ወሳኔ ሃሌሉያ የትላንትና ምራፍ የትላንትና ህይወት ሁሉ አ በደንብ ሲያወዛ ወሳኔ እስቲ ሄይ እርልታይ ሰማጭ ጀባ ለጌታ ሃሌሉያ ቸክ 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 I'm like a Berlin, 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 I'm like
I'm not afraid. I'm not afraid.